እሺ ተመልካቾች፣ በእናንተ ጥያቄ መሰረት ኮሎኔል መንግስቱ ኃይለማርያምንና አቶ መለስ ዜናውን ፊት ለፊት ልናከራክራቸው፣ መንግስቱን ከዚምባብዌ መለስን ደግሞ ከሲኦል ድረስ ጥሪ ባቀረብንላቸው መሰረት ጥሪያችንን በማክበር መጥተዋል። ከእናንተ የሚጠበቀው ቪዲዮውን ላይክና ሰብስክራይብ ማድረግ ብቻ ነው። እናም ክርክሩን ከመንጌ እንጀምራለን። እሺ መንጌ፣ መጀመር ትችላለህ። ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው። ተናጋሪውን ንግግሩን ያቆሙና ካሜራውን ወደ አዳራሹ አዙረው ይሉታል። የአሜሪካ ኮንግረስ ስብሰባ ሲገባ ስሙን ካስመዘገበ በኋላ መውጣት ይችላል። እናም እንዳጋጣሚ ሆኖ ሰውየው ሲናገሩ እሳቸው ብቻ ናቸው አዳራሽ ውስጥ ያሉት። እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አቤታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስቦ ክስ መስርተውበታል። የመሰረቱበት ክስ ምንድን ነው ቢባል ሴት ደፍሯል ተብሎ ነው። ያ ባህል ነው። በፍጹም ይሆናል ብለን ማንገምተው ነገር ነው። ሱሪውን ያወለቃል ደሞ የታዘል ቡታንታው ማውቀው ሷል ደፈርኩም ነው የሚለው። ስምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬ። የሄዱበት እየተገተሩ ቱሪስት የሚያስተናግዱ 30 40 አመት ያላቸው ደፍረውናል። ብታምኑም ባታምኑም በቁም ሞተናል። ውይይት ነው ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ጋር ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው ያስታውሰው። ሌባ ተይዞ ሰርቃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። አሬ ለምን ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያ ፈረሱ አንገት ላይ የሆነ ገመድ መሳይ ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አለበለዚያ እነሱ ሰሜን ሸዋ እዚህ ጆር ሰላሌ ለሚ እየተዋጉ እንዴት ነው ከመስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የደሃ ገብርኤል ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በሄን ያህል ትልልቅ መርከቦች ናቸው እየተናጉ ያሉት። እነዚህ ትልልቅ መርከቦች በሚናጉበት ወቅት እዚህ ላይ የተወጠፈ ትንሽ ጀልባ ተስፋ አለው። ነገር ግን የኛ ትንሽ ጀልባ በዚህ በትልቁ ቅያኖስ ውስጥ አልገባችም። በመንደር ወንዝ አካባቢ ነው ያለችው። ከዓለም አቀፍ የፋይናንስ ስርዓት ጋር አላጣመርነውም፣ ገትረናል። ይሄን በማድረጋችን አንዳንድ ወዳጆቻችን ተሳስተቻችኋል ሲሉን ነበር። እኛ ስተቱን አልተቀበልነውም፣ ያንንም አልተቀበልነውም። እናወጣለን በይሁንታ እንቀበላለን። በተግባር ሲሞከር ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ። በጥይትና በዱላ በስንት ጩኸትና
ሁካታ ለቅሶ አይደለም እንዴ የሚወጣው ሰው አይደለም ወይ ከመኪና እየወረደ ገና ጦር ሜዳ ሄጀ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን በጠቅላላውም ባይሆን ባመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል ከዛ በመንገድ ላይ ይሸሻል ከዛ ከማሰልጠኛ ይሸሻል ከዛ ከጦር ግንባር ይሸሻል ምን እናድርግ ውድ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር ሀዝሚ ኡንስን ሰብስክራይብ ላይክ እና ሼር ማድረጉን አይርሱ እንዲሰራ የምትፈልጉትን ቪዲዮ ሐሳብ ካላችሁ ኮሜንት ላይ አስቀምጡ ወይም ጻፉ ቻው አመሰግናለሁ